Selam, bizi kanalı bitse ucun dedin. Çoğu zari belirli video temeli senal farmakoterapi nona sele farmasist patient care to senen nelen maletin. Definisyonu farmastikal care the responsibility provisions of drug therapy for the purpose of achieving defining defined definite outcome that improve or maintain a patient quality of life. The patient to responsible yemisema drug therapy demo purpose yaregena outcome definite outcome malet ye patient to maintain or improve quality of life un improve yemerek or maintain yemerek yan patient halafinet responsibility tesamtut bezaw so wut it like improve yet in or mashashal focus barerege bilku yemiderek ኬር ፋርማሲካል ኬር ይባላል ክሊኒካል ፋርማሲዎች ናቸው ሞርሊ በዚህ ስራ ላይ እንደሚሉት ብዙ አይነት ፋርማሲካል ኬር አለ ሞር ፕሮሰሶችን ኔክስት ላይን ኤለማንት ነው ሌላው እዚህ ጋር ፋርማሲካል ኬር ኢን ሪል ፕራክቲስ ላይ ሜዲካል ኬሮች ብዙ ጊዜ ፕራይመሪ ፎከስ የሚያደርጉት ዳያግኖስ እና ትሪት ነው የሚያደርጉት ፔሸንቱን በት ነርሶች ደግሞ ጊቪንግ ኬር ቱ ዘ ሆል ፔሸንት ዱሪንግ ዘ ኪር ኤንድ ትሪትመንት ለማዳን ዘ ስትሪት እና ኪር የማድረግ ስራ ነው ያለባቸው። ፋርማሲካል ኬሮች ግን አይደንቲፋይ እንደገናም ደግሞ ከፔሸንቱ ጋር ዳይሬክት ሪሌትድ የሆነ ኒድ ማለትም ኢንዲቪዥዋል ሚቲንግ ይኖራቸዋል። ፋርማሲካል ኬር ማለት ነው ኖሌጅ ቤዛቸው የሜዲካል ኬሮች ፓቶ ፊዚዮሎጂ ነው። በነርሶች ደግሞ እንደዚሁ ሳይኮሎጂካል ሶሻል ኤንድ ስፒሪቹዋል ኤንድ ባዮሎጂካል ነው ማለት ነው። እንደገና የፋርማሲካል ኬር ግን ፋርማኮቴራፒ ማለትም ይህንን ኮርስ መናጠናው በማለት ነው። ሌላው ሪስፖንሲቢሊቲ ኢን ድራግ ዩዝ ፕሮሰስ ነው። ሜዲካል ኬሮች ፕሪስክራይብ የማድረግ እንትን ያላቸው ብዙ ጊዜ ሜዲካል ዶክተሮች ምናምን ማለት ነው። ሌላው ነርስ ኬር ደግሞ ድራግ አድሚኒስትሬሽን ነው። ፋርማሲካል ኬር ደግሞ አይደንቲፋይንግ ኤንድ ፕሪቬንሽን ኦፍ ቴራፒቲክ ፕሮብሌም ማለት ነው። ቴራፒቲክ ፕሮብሌም እንዳይኖር አይደንቲፋይ የሚያደርጉልን ናቸው ማለት ነው። ሌላው በጣም ብዙ አይነት ኢምፓክት አለው ፋርማሲካል ኬር። ከነዛ ውስጥ የመጀመሪያው ድራግ ሪያክሽን አድቨርስ ድራግ ሪያክሽን ኦር ሜዲክሽናል ኤረሮችን ዲክሪዝ ያደርግልናል ፋርማሲካል ኬር። ሌላው ሜዲክሽናል አድሄረንስ፣ ድራግ ኖሌጅ፣ አፕሮፕሪት ሜዲክሽናል ዩዝ እነዚህን ነገሮች ኢምፕሩቭ ያደርጋል ማለት ነው። ማለት ድራግ አጠቃቀማችን ስለመድኃኒቱ ያለን ኖሌጅ እነዛ እነዛ ነገሮች። ሌላው ደግሞ ሾርት ሊንግስ ኦፍ ሆስፒታል ስቴ በሆስፒታል ውስጥ የምንቆይባቸው ጊዜያቶች በጣም ረጅም ለሆነ ጊዜ ከመቆየት ይልቅ አጠር ላለ ጊዜ ይህም የሚሆነው ጀስት ኢምፕሩቭ የማድረግ ላይፍ ኳሊቲ ኦፍ ላይፉን ፔሸንት ኳሊቲ ኦፍ ላይፉን ኢንክሪዝ ስለሚሆን ሾርት ሊንግስ ኦፍ ሆስፒታል ስቴ የሚሆነው ነገር ይኖራል ማለት ነው። ሌላው ደግሞ ሄልዝ ኬር ኮስት ነው። ብዙ ጊዜ ሰዎች ለመታከም በሆስፒታል ውስጥ በጣም ኤክስፔንሲቭ የሆነ ብዙ ዋጋ ሕክምና ከማውጣት ይልቅ ሄልዝ ኬር ኮስት ያንን ነገር ሚኒማይዝ የማድረግ ቤኔፊት አለው ማለት ነው ፋርማሲካል ኬር። ሌላው ሞርቢዲቲ እና ሞርታሊቲ ኢንዲክሪዝ ከማድረግ አንጻር ነው። ሌላው ደግሞ የፔሸንቱን ኳሊቲ ኦፍ ላይፍ ኢንክሪዝ ከማድረግ አንጻር ፋርማሲካል ኬር ኢዝ ነምበር ዋን ቹዝ ነው ማለት ነው። ሌላው ፋርማሲካል ኬር ፕሮሰስ ነው ማለት ነው። እና አራት አይነት ፋርማሲካል ሜጀር ስቴፕስ ኦፍ ፕሮሰስ አሉ። አሴስመንት፣ ኬር ፕላን ዲቨሎፕመንት፣ ኢንተርቬንሽን ኤንድ ፎሎ አፕ ኢቫሉዌሽን የምንለው ነው ማለት ነው። አራት አይነት ሜጀር ስቴፕ አሉት ፋርማሲካል ኬር። ሞር ብሮድሊ በደንብ በሰፊው እያንዳንዱ የምናየው ይሆናል ማለት ነው። አሴስመንትን ስናይ አሴስመንት አንደርስታንድ የሚያደርገው የፔሸንቱን ዌል ኢነፍ ቱ ሜክ ራሽናል ድራግ ቴራፒ ዲሲሽን። ፔሸንቱ በቂ የሆነ ወይም አስፈላጊ የሆነ ድራግ ቴራፒ አግኝቷል የሚለውን ነገር
አንደርስታንድ የማድረግ ስራ ነው፣ ሲሲ ማድረግ ነገር ነው ያለው። ሌላው ከስር ሁለተኛው ፖይንት ላይ እዚህ ጋር እንዳስቀምጥኩላችሁ ቱ ዲተርማይን ኢፍ ዘ ፔሽንት ድራግ ቴራፒ ኢዝ አፕሮፕሪት ኢፌክቲቭ ሴፍ። እነዚህ ሶስቱ ነገሮች አፕሮፕሪት ነው ወይ፣ ኢፌክቲቭ ነው ወይ፣ ሴፍ ነው ወይ፣ ኦር ደግሞ ፔሽንቱ ኮምፕሌንት ወይ አስተያየት አለው ወይ የሚለውን ነገር አናላይዝ ሚን አሴስ የምናደርግበት በሜዲኬሽን ወይ ነው ማለት ነው። ሌላው ደግሞ ድራግ ቴራፒ ፕሮብለም ዲቲፒ የምንለው ነገር ማለት ነው። እነዛን ነገሮች አይደንቲፋይ የምናደርግበት ወይ ፈርስት ስቴፕ ኦፍ አሴስመንት ማለት ነው። አራተኛ ስቴፕ እንዳለ ቅድም እየነገርኳችሁ ነበር፣ አሴስመንት። ሌላው ሌሎች እንዳሉት ማለት ነው ኬር ፕላን ፕሮሰስ፣ እንደገና ኢንተርቬንሽን እና ደግሞ ፎሎ አፕ ኢቫሉዌሽን እንዳልኳቸው የመጀመሪያው አሴስመንት ፈርስት ስቴፕ እነዚህ ነገሮች ያደርጋል ማለት ነው። ሌላው አሴስመንት ላይ ኢንፎርሜሽን ሪኳየር ቱ ሜክ ክሊኒካል ዲሲሽን ላይ ሶስት አይነት ኢንፎርሜሽን ሪኳየር የምናደርግባቸው አሴስ የምናደርግባቸው ወይዎች አሉ። ፔሽንት ዴታ አለ፣ ዲዚዝ ዴታ አለ፣ ድራግ ዴታ አለ። እና ፔሽንት ዴታ ላይ ዴሞግራፊ ኢንፎርሜሽን ላይክ ኤጁን፣ ሰፈሩን፣ እንደዚህ አድሬሱን፣ ኦኩፔሽኑን፣ ስራውን ምናምን ዴሞግራፊ ኢንፎርሜሽን ላይ አሴስ እናደርጋለን። ሜዲኬሽናል ኤክስፒሪየንስ እሱን እናደርጋለን። ዲዚዝ ዴታ ላይ ከረንት ሜዲኬሽናል ኮርስ፣ እንደገና ሜዲካል ሂስትሪ ሪቪው ያለውን የሜዲካል ሂስትሪ ባክግራውንድ ምናምን ነገር የምናየው ይሆናል። ሌላው ደግሞ ድራግ ዳታ ከንድ ሜዲኬሽናል ኤንድ ፓስት ሜዲኬሽናል ዩዝ ከመድኃኒት ጋር ያለው ነገር ኢሚኒዜሽኑ እንዴት ነው፣ አለርጂ ያለበት ወይ የሚለውን ነገሮች ድራግ ዴታ ላይ የምናየው የሆነ አሰስ የምናደርግበት ሜትር ነው ማለት ነው። ሌላው እዚህ ጋር ያስቀምጥኩላችሁ ምንድን ነው ስታንዳርድ ፎር ፋርማሲቲካል ኬር የሚባሉት ናቸው። ማለት ኮሌክት ስናደርግ የፔሽንቱን ስፔሲፊክ የሆነ ኢንፎርሜሽን አንድ ፋርማሲስት ምን መሆን አለበት ወይ ደግሞ ከፔሽንቱ ጋር ያለው ኢንትራክሽን ምን መሆን አለበት የሚለው ነገር ነው። የመጀመሪያው ፔሽንቱን ልክ ሲያገኘው ግሪቲንግ ኦር ሚቲንግ ዘ ፔሽንት ኦር ቴራፒቲካል ሪሌሽን በግሪቲንግ በሰላምታ መሆን አለበት። ፊዚካል ኢንቫይሮንመንቱ ደግሞ ልክ እንደዛው ማለት ነው። ልክ እንደዛው ሰሚ ፕራይቬት ኢን ፕራይቬት ስፔስ መስት ቢ ፕሮቫይደር። ፔሽንቱ የራሱ የሆነ የሚናገርበት ፕራይቬት የሆነ ነገር ሊፈልግ ይችላል። ልክ እንደ ነገሮች ፕሮቫይድ መሆን አለባቸው። ሌላው ደግሞ ያንን ፔሽንቱን ኢንፎርሜሽን በምንቀበልበት ጊዜ ኖት መያዣ፣ ቴኪንግ ኖት መያዣ ያስፈልገናል። እንደገና ይሄ የፔሽንቱን ሪከርድ የምናደርግበት ወይ ያስፈልጋል ማለት ነው። ሌላው ቀደም እያልኳቸው የነበረው ነገር ነው። ፔሽንቱን በምናወራበት ጊዜ ሆነስቲ መሆን አለበት። ሆነስቲ በሆነ መልኩ ኦፕን በሆነ ኮሚኒኬሽን መሆን አለበት። ፔሽንቱ ፍሪሊ የሚሰማውን ሂስትሪ እንዲናገር ማለት ነው። ሌላው አሲሚንግ ሪስፖንሲብል ፎር ኢንተርቬንሽን፣ ልክ የሚረዳ ሰው መሆን አለብን። እንደገና ደግሞ ሰፖርት የማድረግ ፔሽንቱን አቴንሽን እንዲሰማን ፔሽንቱ ጋር የምናወራው ፔሽንቱ በሚናገርበት ጊዜ አቴንሽን እንዲሰማን ማድረግ አለብን። እነዚህ ነገሮች እዚህ በቲቪ ላይ የተቀመጡ ነገሮች እንዳሉ ቢሄቪየራል ካራክተሪስቲክ ኦፍ አሶሴሽን ዊዝ ቴራፒቲክ ሪሌሽንሺፕ ናቸው ማለት ነው። ሌላው እዚህ ጋር ያስቀመጥኩት ደግሞ ፔሽንት ኢንፎርሜሽን ሪኳየር ፎር ዘ አሴስመንት ዲሞግራፊ፣ ቅድም እንዳልኳችሁ ኤጅ፣ ዌይት፣ ሄይት፣ ጀንደር፣ ፕሬግናንሲ ስታተስ፣ ሊቪንግ አሬንጅመንት ኦፍ ኦኩፔሽን፣ እነዚህ ነገሮችን ዲሞግራፊ ኢንፎርሜሽን ላይ የምናገኘው ይሆናል። ሌላው ፔሽንት ሜዲኬሽናል ኤክስፒሪየንስ የምንለው ማለት ነው። ላይክ ሜዲኬሽናል ሂስትሪ፣ ኢሚኒዜሽን ሂስትሪ፣ አለርጂ፣ አድቨርስ ሪያክሽኖች፣ እነዚህ ፔሽንት ሜዲኬሽናል ሂስትሪ ኦር ኤክስፒሪየንስ ይባላሉ ማለት ነው። እዚህ ጋር ደግሞ ያለው ምንድን ነው ጌቲንግ ስታርት ላይ ኖ ቱ ፔሽንትስ ሀብ ኤግዛክት ዘ ሴም ሜዲኬሽን ኤክስፒሪየንስ። ቅድም ሜዲኬሽናል ኤክስፒሪየንስን ስናይ ፔሽንት አቲቲዩድ ብለን ያየው ነገር አለ። ሁሉም ፔሽንቶች የተለያየ አይነት ሜዲኬሽናል ኮንሰርኒንግ አንደርስታንዲንግ ቢሊቭ ቢሄቪየር ወንት ይኖራቸዋል። የተለያየ አይነት ፍላጎትና አንደርስታንዲንግ የተለያየ ነገር ይኖራቸዋል። ይህ የሚሆነው ከተለያየ አንጻር ነው እና እዚህ ጋር ሁለት በሽተኞች ተመሳሳይ የሆነ ሜዲኬሽናል ኤክስፒሪየንስን አይኖራቸውም። ስለዚህ አንድ በጣም ልናስተውልና በደንብ ፎከስ ልናደርግ የሚገባው ነገር የሚለው ምንድን ነው በሽተኛችን ወይ ደግሞ ፔሽንት ከኛ የሚፈልገው ነገር ምንድን ነው? ፔሽንት ዋንትስ ኤንድ ኒድ ፎር ዩ እንደሚል ማለት ነው። ስለዚህ እነዚህ ነገሮች ፍሌክሲብል በሆነ መልኩ ፔሽንት የሚሰማውን የትኛውንም አይነት ሂስትሪ እንዲያወራ ኦፕን ኤንዲንግ ኩዌሽኖችን ማዘጋጀት አለብን ለአሴስመንት ኢንተርቪው ማለት ነው።
የመጀመሪያው ሪዝን ፎር ዘ ኢንካውንተር የሚለው ነው ማለት ነው። ዘ ፔሸንት ፕራይመሪ ኮንሰርን ዘ ፎከስ ኦፍ አሴስመንት፣ በአሴስመንቱ ላይ ፎከስ በማድረግ ላይክ ኤግዛምፕሎችም አሉ መግቢያዎች። አይ ኒድ ሄልፕ ቱ ፊገር አውት ኢፍ አይ ሪሊ ኒድ ቱ ቴክ ኦል ኦፍ ዘስ ፒልስ ዘ ሃቭ ቱ ቢ ቶኪንግ ነው፣ እንደዚህ ማለት ነው። እና ሁለተኛው ደግሞ ቅድም ያልኳችሁ ነው፣ ፔሸንት ዲሞግራፊ ነው። ፔሸንት ዲሞግራፊ ስንል ሁዝ ዚስ ፔሸንት ማን ነው፣ ከየት ነው የመጣው፣ ብቻውን የሚኖር ነው ወይ፣ ፋሚሊ ሜምበሮች እነማን ናቸው፣ ዩኒክ ነው ወይ፣ ድራግ ሪሌትድ ነገሮች አሉት የሚለውን ነገሮች አሰስ የምናደርግበት ነገር ነው ፔሸንት ዲሞግራፊ የምንለው ማለት ነው። ሌላው አንደርስታንዲንግ ዘ ፔሸንት ሜዲኬሽናል ኤክስፒሪየንስ ነው ማለት ነው፣ ሶስተኛው ማለት ነው። አራተኛው ደግሞ ሶሻል ድራግ ዩዝ ነው። ፔሽንታችን ሶሻል ድራግ ሶሻሊ ማለት ኮፊን እንዲህ አልኮል የሆኑ ነገሮችን ምናምን ካለው ነገር ጋር ኢንትራክሽን አለው ወይ የሚለው ነገር ማወቅ ወይ አሰስ የምናደርግበት ሜተር ነው ማለት ነው። ሌላው ደግሞ አድቨርስ ሪያክሽን ማለት ተጓዳኝ የሆኑ ከመድኃኒቱ ጋር ሊመጡበት የሚችሉ ነገሮች የምንጠይቅበት ወይ ነው ማለት ነው። ምክንያቱም አለርጂ ሊሆን ይችላል አንዳንድ ጊዜ ምን ነገሮችን የምናይቅበት እና ጥያቄ አጠያቃችን ዋት ሀፕን ወይ ነው ቱክ ታደግ መድኃኒቱ ሲወስድ ምን ሊሰማው ይችላል፣ መድኃኒቱን ሲያቆም ምን አይነት ነገር ሊፈጠር ይችላል፣ ሀቭ ዩ ኤቨር ቴክን ዘቴም ሜዲሲን አጌን፣ እኔ ነገሮችን የምንጠይቅበት ወራስን እየጠየቅን አሰስ የምናደርግበት ወይ ነው ማለት ነው። ሌላው ደግሞ ሂስትሪ ኦፍ ሪሌቫንት ሜዲክሽናል ዩዝ ነው ማለት ነው። ስድስተኛው እንደዚህ ነው ማለት ነው። ሌላው ደግሞ ከረንትሊ ያለው ሜዲክሽናል ሪካርድ ነው። ዩር ፔሸንት ሜዲክሽናል ሪካርድ ኢንክሉድስ ኢንዲኬሽን ድራግ ቴራፒ ላይ ያለው ነገር፣ ፕሮዳክት ድራግ ፕሮዳክት ላይ ያለው ነገር፣ እንደገና ደግሞ ፔሸንት አክቹዋሊ ቴኪንግ ለዛ ነገር ቴኪንግ ዘም ፔሸንት ሪስፖንሲብል ፎር ድራግ ቴራፒ በህክምናው ላይ ያለው ሪስፖንሲብል ምንድን ነው የሚመስለው የሚለውን ነገር ከረንትሊ ሜዲክሽናል ሪካርዱን አሰስ የምናደርግበት ወይ ነው ማለት ነው ይሄኛው። ሌላው ስለ ዲቲፒ ማየት ያስፈልጋል። ዲቲፒ ኢዝ ኤኒ አንዘርብል ኢቨንት ኤክስፕረስድ ባይ ዘ ፔሸንት ዊች ኢንቮልቭስ ኦር ኢዝ ኤክስፔክትድ ቱ ኢንቮልቭ ድራግ ቴራፒ ኤንድ ዛት ኢንተርፌር ዊዝ አቺቪንግ ዘ ዲዛይርድ ጎል ኦፍ ቴራፒ ነው እና ድራግ ቴራፒ ፕሮብሌም አሚን ድራግ እና በሜዲኬሽናል ፕሮብለም ጊዜ ሊፈጠር የሚችል ነገሮች አንዲዛይረብል ኢቨንቶች ናቸው። እና ይህ ነገሮች ፔሸንት ላይ ሊፈጠር የሚችሉ ነገሮች ናቸው ማለት ነው። ቴራፕቲክ ጎል ላይ መጥፎ የሆነ ነገሮች ናቸው ማለት ነው። ሌላው ደግሞ እዚህ ጋር ዲቲፒ አይደንቲፊኬሽኖች አሉ። ኢንዲኬሽኑ የዲቲፒ እነዚህ ምልክት ከተማ ከመጣ ድራግ ቴራፒ የተለየ አይነት ድራግ ቴራፒ ያስፈልገዋል ማለት ነው፣ ወይ አላስፈላጊ የሆነ ድራግ ቴራፒ ማለትም ያው ከስሙ እንደምንረዳው ድራግ ቴራፒ ፕሮብሌም እንደሚለው ማለት ነው። ሌላው ዶዜጅ ሬጅመን ላይ ችኛው ምልክት ማለት ነው ከመጣች ዶዜጅ ቱ ሎው ዶዜጅ ቱ ሀይ እንደማለት ነው። እንደዛ ያሳየናል ማለት ነው። በተለያየ መድኃኒት ፕሪስክሪፕሽን ላይ የሚገኙ ነገሮች ስለሆኑ ማለት ነው። ሌላው ፋርማሲቲካል ኬር ፕላን ነው። ሁለተኛው የቅድሙ አሴስመንት ነው። አሁን ደግሞ ፋርማሲቲካል ኬር ፕላንን እናያለን ማለት ነው። ኬር ፕላን ዋና ፐርፐሳቸው ያንን ፔሸንት ጤንነቱን ኢልነሱን ሰክሰስፉሊ ለማድረግ ፋርማኮቴራፒ ነው የምንጠቀምበት ወይ ነው ሀው ቱ ማኔጅ ሜዲካል ኮንዲሽን ኢልነስ ሰክሰስፉሊ ዊዝ ፋርማኮቴራፒ እንደሚባለው ማለት ነው። እና በዚህ ይህንን ነገር ማኔጅ ለማድረግ የተለያዩ ፋርማሲቲካል ፕራክቲስ ኦር ደግሞ የተለያዩ ፕሮፌሽን ሄልዝ ኬር ፕሮፌሽን ያላቸው ሰዎች አክቲቬት ሊሆኑ ይችላሉ ማለት ነው። እንደገና ደግሞ ከየፔሸንቱን ፕሮቫይድ የሆነ ሪከርድ ድራግ ቴራፒ ኢንተርቬንሽን እንደሚለው እነዛ ነገሮች ያስፈልጋሉ። ከፔሸንቱ የምንሰበስባቸው አሰስ ያደረግናቸው በቂ የሆኑ ሪከርዶች ሊያስፈልጉ ይገባል። እነዚህ ነገሮች ሄልዝ ኬር ላይ ጥሩ የሆነ ኬር ፕላን ይሆንናል ማለት ነው። ሌላው ኢንተርቬንሽን ነው። ኢንተርቬንሽን በጣም ኤሞቹ ምንድን ናቸው? ሪሶልቪንግ የዲቲፒ
resolve verecekler. Degana demo açı verecekler. Golok tayra pin. Degana prevent. Degana DT pin. Resolve kamera kucum demo prevent yerecekler madde. Lila uyumu çalışan follow up evaluation ne one purpose uçumun de nacho evaluation. Evaluation is effective drug therapy, evaluation safety of drug therapy. Nezin nagaruç evaluate yamarrak indegana ka patientu kaut edu gar, ka outcome gar, expect katederrega o goal of therapy gar evaluate yamarrak nagaruç alu. Ka patient complaints evaluate derrega. Care plan እንደገና እሱም ጥቅሙ ኒድ የሚያደርገው ነገርም ያንዳንዱ ከፔሽንት ፎከስ ኦር ፔሽንት ሴንተርድ የሆኑ ኢቫሉዌሽን ሜቶዶች ይካሄዳሉ ማለት ነው።